መተናል ልጆች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ቤት ናችሁ? እንግዲህ ከመጥፋት በኋላ ተከስቻለሁ። ዛሬ ደግሞ ስከሰትላችሁ በማን መጣሁላችሁ? በነሄሉ ጉዳይ መጥቼላችኋለሁ። ሄሉ የምንወዳት ሄሉሻ፣ በሷ እንግዲህ መጥቼላችኋለሁ። ሄሉ ኤንድ ናሂ አላልኩም። ናሂ ማን ነው? አልሙሂም መጥቼላችኋለሁ። ናቲን ወደ ናሂ አልቀየርኩትም። ሄሉ ግራ አጋባችኝ እኮ ያው እያለቃቀሰች ነው። በነገራችን ላይ ግራ አጋባችኝ። ለዛ ነው እንግዲህ ናቲ የሚለውን ወደ ናሂ የወሰድኩት። እንግዲህ አዎ፣ እናማ ውዶችዬ እንግዲህ ሁለቱም ግራ ያጋባሉ። በሁለቱም ውስጥ ፍቅር አለ እንዴ! ሄሉሻ ደግሞ አሁን ሁለት ያጣ ጎመን ሆናለች። ስለዚህ እኔ አሁን አንድ ቆንጆ የሀሳብ አለኝ ማለት ነው ውዶችዬ። በሀሳብ የምትስማሙ ከሆነ እንደኔ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ አድርሱልኝ፣ ለሄሉም ለናቲም ማለት ነው። እና ያው እንግዲህ ተራርቆ ፍቅር ከባድ ነው። ግን ቢሆንም ናቲ ይሄን ያህል የት ነው እየጠፋኸው? በሄሉም እኮ አይፈረድም ናቲዬ ማለት ነው። ምን ታድርግ? ሴት ልጅ ናት። ልክ ነህ። ብዙ 28 ዓመት ሙሉ እንኳን ይጠብቃል ፍቅረኛ ብለሃል። ይጠብቃል፣ ትጠብቃለች። ግን በመሀላችሁ ደግሞ እንግዲህ ሰይጣን ገብቷል። የሆነ ልጁን አትጠብቂው የሚል እንግዲህ ሹክ ያላት ሰይጣን አለ። እሷ ደግሞ እንግዲህ ደንግጣ ሌላ ሀሳብ ውስጥ ገብታ ስለነበረ አንተንም እኮ ረሳችን። በነገራችን ላይ አሁን አንተ ረሳችኝ ብለሃልክ እንጂ ከዚህ ልጅ ጋር ጓደኝነት ጀምራ እኛንን ፍቅረኛ እያልን ስንል የነበር እንጂ እሷ በጓደኝነት እንዳለች ያስታውቁ ነበር። ብዙ ጊዜም ጓደኛሞች ነን ነው እያሉ የነበረ። ከዛም ደግሞ ከጓደኛሞች ነን ደግሞ የሆነ ቃለም ጥይቅ ላይ ስትቀርብም ያንተን ስም አንስታ ነበር። ስለዚህ ይሄ ማለት አንተን አልረሳችም ነበር ማለት ነው። ስለዚህ አሁን አንተ በእሷ መፍረድ የለብህም ማለት ነው ናትዬ። ያም ሆነ ይህ እኛ አሁን ሽማግሌ ብንሆንስ በቃ ታረቁ። ግን አሁንም ደግሞ ችግር ነው ብትታረቁ። ተራርቆ ፍቅር እንዴት ነው የሆነ እናንተ የምትገናኙበትን ነገር ካመቻቻችሁ ብትታረቁ ጥሩ ነው። ሰይጣንም አታስገቡ። በቃ እሷ መስሏት ጀምራለች አንተ ስለጠፋህባት። ግን ደግሞ አልሆነም፣ አልተሳካም። ስለዚህ ሁለቴም ከምትሰባበር አንተም እንግዲህ ውስጥህ የማይሆን ነገር እያሰበ ወዳለመድከው ከምትሄድ የለመደው ከለመደው ደስ ይላልና ብትመላለሱ ጥሩ ነው። ደስ ይለኛል እኔ ማለት ነው። ግን ደግሞ የምትመላለሱት የእሷ የሆነ የተመቻቸ ነገር ካለ ነው እንጂ አሁንም ቢሆን ብትመላለሱ ዋጋ አይኖረውም። ለምን መሰለህ? ተራርቆ ፍቅር ስለማይሆን። ሲቀጥል ያው እንግዲህ ለስራም ብላ ይሆናል ይች ልጅ ይሄን ሰው ቀርበው የነበረ። ግን እንግዲህ አንዳንዴ ሰይጣን አይጠፋምና ሊያሳስት ይችላል። ስለዚህ አንተም ደግሞ ልትረዳት ይገባል። ያኔ ስራ እንደምትሰራ ታውቃለህ። ስለዚህ ተረዳት ማለት ነው። ያው ቤተሰብ ምናምን ያልከውን ነገር ትንሽ ይከብዳል። ቤተሰብም አዎ ደስተኛ ላይሆኑ ይችላሉ ምናምን፣ ግን ደግሞ ስራ ነው እና ያም ሆነ እንደኔ እንድትታረቁ ፈልጋለሁ። መነጋገራችሁ ደግሞ ደስ ይላል። የሆነ ሰው የሆነ ነገር ደብቆ ዝም ከሚል ተነጋግሮ ችግርን መፍታት የመሰለ ነገር የለም እና ተነጋግራችሁ ችግራችሁን ፈታችሁ ወይ ደግሞ አንተ ከሱ ያለውን ነገር አስተካክለ የሆነ የተስተካከለ ነገር ካለ እረፍት ከቸች በልና ቀለበት ይትበል አሰር አርግላት። እኔ እንደዛ ነው የሚሰማኝ። ለማንኛውም በሌላ ቪዲዮ ደስ በሚል ቪዲዮ እስከምንመለስ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። ባይ